ለኢንቨንተሪዎቻችን ዲፎልት ኢንፎርሜሽን ከሰጠን በኋላ እያንዳንዱን ኢንቨንተሪ አይተም ኦር ስቶክ አይተም ሪከርድ ማድረግ እንጀምራለን። ስለዚህ እንዴት ሪከርድ ማድረግ እንጀምራለን ወደሚለው እንሄዳለን ማለት ነው። ቱ ሪከርድ ኢንቨንተሪ አይተም ሜንቴን ውስጥ እንመጣለን። ኢንቨንተሪ አይተም እንለዋለን። ኢንቨንተሪ አይተም ስንል ይሄ ዊንዶ ይመጣል። ይሄ ዊንዶ እንደምታዩት ዲፎልት ኢንፎርሜሽኖችን ሴልስ ኢንቨንተሪ ኮስት ኦፍ ሴልስን ይዞ ይመጣ እንደገና አዘ ሴም ታይም ኮስቲንግ መተዳችን አቨሬጅ መሆኑን ያመጣ እነዚህ ነገሮች እዚህ እናገኛለን ማለት ነው። ልክ እንደጨረስን ሪከርድ ማድረግ እንጀምራለን። ለምሳሌ የመጀመሪያው አይተማችን S ነው። S1001 name S ነው። አሁን እዚህ ላይ for sales reason ካለን እንጽፋለን ስለ አይተም። price level default sales እናደርግ list እንዳደረግ ነው እያንዳንዱን የመሸጫ ዋጋ ማለት ነው። 3 level ካለው ለምሳሌ አሁን currently የመጀመሪያው fixed price ነው እዚህ ያለን በኛ example መሰረት fixed price ነው ያለ። ግን የተለያየ 3 price ቢኖርን አንደኛው price ለምሳሌ 550 ነው 550 ሁለተኛው price 600 ሶስተኛው price 650 ከሆነ በዚህ መልኩ እናስገባለን ማለት ነው። currently እኛ ያለን አንድ price ስለሆነ አንዱን price እናደርጋለን። then okay ብንል ያው 550 ማለት ነው። እዚህ ላይ መጻፍ እንችላለን። ለምሳሌ በprice fluctuation ምክንያት የቃው ዋጋ ሊለይ ይችላል። ለምሳሌ በ50 ብር ሊቀንስ ይችላል ወይም ሊጨምር ይችላል። በ5% ሊጨምር ይችላል ሊቀንስ ይችላል። እሱን እንዴት ነው አጀስት እናደርገው? ለምሳሌ እዚህ ላይ እንመጣለን። ኖ ካልኩሌሽን ይላል ኤዲት ምትሎችን በተን ክሊክ እናደርጋለን። ክሊክ ስናደርግ ኖ ካልኩሌሽን ይላል። ለምሳሌ ከረንት ፕራይስ አለ። ከረንት ፕራይስ ኢንክሪዝድ ባይ ፐርሰንት ለምሳሌ በ10% ጨምሮ ከሆነ 10% ነው 10% ብለን ክሊክ ስናደርግ የ10% ጭማሪው ስንት ነው? 605 ብር። ከ550 ወደ ምን ጨመረ ማለት ነው? ወደ 605 ብር። increased by 5% ከሆነ አሁን 577 ብር ይሆናል። ይሄ በፐርሰንት ኢንክሪስ ያደርጋል። በአማውንt increased ካረገ ለምሳሌ በ5 ብር ከጨመረ 555 ብር ይሆናል ማለት ነው። 550 እንደነበረ 505 ብር ይጨምራል። 10 ብር ከጨመረ 10 ብር በአማውንት ማለት 560 ሆነ ማለት ነው። በፐርሰንት ቢቀንስ 10% ቢቀንስ 495 ብር ማለት በአማውንት ቢቀንስ 540 ማለት 10 ብር ቀንስ። ይሄ ሲቹዌሽን ነው። ስለዚህ በዚህ መልኩ ገብተን አጀስት ማድረግ እንችላለን ማለት ነው። አሁን ኖ ካልኩሌሽን ብለው ምንም አይነት ለውጥ አይኖረውም ማለት ነው። ስለዚህ 550 እንዳለ any price fluctuation ካለ እዚህ መተን አጀስት እናደርጋለን ማለት ነው። ሌላው አይተም ታይፕ ምን አይነት አይተም ነው ያለን? አይተም ታይፕ ሎኬሽን የት ላይ ነው የሚገኘው? ለምሳሌ warehouse 1 ላይ ነው ማለት ነው። WH1 ሎኬሽኑ ለምሳሌ እስ የሚገኘው WH1 ላይ ነው ማለት ነው። WH1 ላይ እናገኘዋለን ማለት ነው። ዩኒት ሜዥር በምንድን ነው ሜዥር የሚሆነው? ለምሳሌ በካርቶን ነው በዩኒት ነው ይሄን ነገር እንገልጻለን። ለምሳሌ ኤስ በካርቶን ነው ሜዥር የሚደረገው። እዚች ላይ መተን ዩኒት ሜዥር ካርቶን እንላለን ማለት ነው። ይሄን ከጨረስን በኋላ ሴቭ እንላታለን። ሴቭ ብለን የኢንቨንተሪውን ቢጊኒንግ ባላንስ ኳንቲቲውና የተገዛበት ይሄን ቢጊኒንግ ባላንስ ሴት ለማድረግ እዚ ላይ እንመጣለን። ቢጊኒንግ ባላንስ እዚ ጋር እንመጣለን። እቺ ነገር ክሊክ እናደርጋታለን ማለት ነው። ቢጊኒንግ ባላንስ እዚ ላይ ይመጣል። ሲመጣ እንመርጣዋል። ልክን ስንመርጥ ኤስ እዚ ጋር ይመጣል። ኳንቲቲው እዚ ላይ ይመጣል። ኳንቲቲ ስንት ነው ያለን? ኳንቲቲ 10 ነው ያለን። ኮስት ፕራይሱ 456 ኳንቲቲ
10 ኮስት ፕራይሱ የተገዛበት ዋጋ 456 ጠቅላላ ቶታል ኮስት 4560 ዜን ምን እንላለን ኦኬ እንላለን አውቶማቲካሊ ኦኬ ስንል 456 ብር ኳንቲቲ እጃችን ላይ ያለው 10 ብሎ ያሳየናል ኳንቲቲ ሆነ አንድና ኳንቲቲ አቬለብል ዲፎልት ላይ ኦርደርን ኮንሲደር አታደርግ ስላል ነው እዚህ ላይ ያሳየናል ማለት አውቶማቲካሊ ኒው ወደሚቀጥለው ደሚቀጥለው ስንሄድ አሁን ምንድነው የሚያሳየን HM ነው HM HM 1001 መሸጫ ዋጋ HM የሚሸጥበት ዋጋ ስንት ነው 30 ብር 30 location የት ነው የሚገኘው location shelf B12 shelf B12 ነው የሚገኘው B12 unit measure unit ነው በተናጠል ነው ማለት ያው ይሄ ስሙ HM ነው HM እንሞላለን ዜን ሴቭ እንለዋለን ቢጊኒንግ ባላንስ አውቶማቲካሊ እዚህ ላይ ይመጣል HM እንፈልገን እንመርጣለን HM ስንት ኳንቲቲ ነው ያለን 200 ኮስቱ 25 ኳንቲቲ 200 ኮስቱ 25 ተከላላ ቶታል ራሱ ነው ካልኩሌት የሚያደርገው ዜን ኦኬ እንላለን አምስት ኳንቲቲ 200 ኒው እያል እንቀጥላለን ማለት በዚህ መልኩ ሁሉንም ካስገባን በኋላ ቢጊኒንግ ባላንሳቸው ቶታሊ 102560 ይመጣል 102560 ይሄ ከትሪያል ባላንሳችን ኢንቨንተሪ አማውንት ጋር ተመሳሳይ መሆን አለበት ማለት ነው በዚህ መልኩ ስቶካችንን ሜንቴን ማድረግ እንችላለን ማለት ነው።